ሰላም ጤና ስጥልን የአማራ ሚዲያ ኮርፖሬሽን የማብሪያዊ ደረገስ ተከታታዮቻችን የዕለቱ ዋናውና ዜናዎች ይዘን ቀርበናል ዜናዎቹን የማና ብርሃን እንጌታቸው አዘጋጅቷቸዋል ወደ እናንተ የማደረሰው ታርቆ ክንዴ ነኝ ቀዳሚ ወዳደረግነው ዜና ሳለፍ አሸባሪው ኦነግ ሸኔ በቀለም ወለጋ በምዕራብና ምስራቅ ወለጋ አካባቢዎች ንጹሐን ወገኖችን መጨፍጨፉ ተገለጸ የአሸባሪውና ወራሪ የትነግ ቡድን የነፍስና የስጋ ምሳያ ነው ሌላኛ የሽብር ቡድን ኦነግ ሸኔ በኦሮሚያ ክልል በተለይም በወለጋ የተለያዩ አካባቢዎች እየተንቀሳቀሰ በንጹዋን ወገኖች ህይወትና ንብረት ላይ መጠነ ሰፊ ጉዳት እያደረሰ ይገኛል የሽብር ቡድኑ ኦነግሸን የኢትዮጵያን ለመበታተን ከሚሰሩ የሽብር ኃይሎች ጋር በመተባበር ተልኮ አስፈጻሚያቸው ከሆነ ውሉ አድረዋል የሽብር ቡኑ የጥፋት እንቅስቃሴ በየጊዜው በርካታ ንጹዋን ወገኖችን ህይወት እየቀጠፈ ይገኛል ከሰሞኑ በሽብር ቡኑ በተወሰደ የተቀናጀ ኦፕሬሽን የሚንቀሳቀስባቸውን አካባቢዎች ነጻ ቢደረግም በቆይተው በሰይሁት የአገልግሎት መስጫ ተቋማት ላይ ጉዳት አድርሷል ካደረሳቸው ጉዳቶች መካከልም በቀን ለጋ ዞን በጊዳሚ ወረዳ በርካታ ነጽዋን ወገኖች በጅምላና በትናጠል ጨፍጭፏል አሸባሪ ወነግሸኒ ከቦታ ቦታ በመንቀሳቀስ ጥቃት ሲፈጽም ቆይቷል ያሉት የኦሮሚያ ብልጽግና ፓርቲ ጽፈት ቤት የህዝብ ግንኙነት ዘርፍ ኃላፊ አቶ ጌታቸው ጋቢሳ በቀን ለሞለጋ በምራምና በምስራቅ ወለጋ አካባቢዎች በርካታ ጉዳት አድርሷል ብለዋል ባለፉት ጊዜያት የብርብሩ ፈጸመው ጥፋት የመንግስት የጸጥታ ኃይሎችን ጨምሮ ንጹዋን ተገድለዋል ያሉት አቶ ጌታቸው በግለሰቦች ሀብትና በመንግስት ተቋማት ላይም ጥፋት ተፈጽሟል ነው ያሉት ከሽብርብሩኑ ጋር ግንኙነት አላቸው ተብሎ በሚጠረጠሩና በየደረጃው በሚገኙ የመንግስት የስራ ኃላፊዎች ላይ እየተጣራ እርምጃ ይወሰዳል በህግም የሚጠየቁበት አግባብ ይኖራል ያሉት አቶ ጌታቸው ሂደቱም ህጋዊነቱን ጠብቆ በቅርቡ እንደሚጀምር ጠቁሟል እስካሁን በተደረጉት የተቀናጀ ኦፕሬሽን ህገወጥ መሳሪያ በቆጣጠር ስሯል የተወሰኑ ሽብር ቡኑ አባላት እጃቸውን ሰጥተዋል እንዲሁም በተወሰኑት ላይ ደግሞ እርምጃ መወሰዱን አቶ ጌታቸው በተለይም ለአማራ ሚዲያ ኮርፖሬሽን በስልክ ገልጸዋል ዘገባው የታዘበ ነው ሆፕ ፎር ጀስቲስ የተባለ አለም አቀፍ ግብረሰና ድርጅት በአማራ ክልል ከ45 00 በላይ ዜጎችን ተጠቃሚ የሚያደርግ ፕሮጀክት ይፋ አደረገ የአማራ ክልል ገንዘብ ቢሮ የአማራ ክልል ሴቶችና ማኅበራዊ ጉዳይ ቢሮና ሆፕ ፎር ጀስቲስ ለአምስት ዓመታት የሚቆይ የጉዳና ተዳዳሪዎችንና ወላጆቻቸውን ለማቋቋም 154 ሚሊዮን 685 00 ብር በላይ ስምምነት ተፈራርመዋል ድርጅቱ ፕሮጀክቱ ተፈጻሚ በሚሆንበት ሁኔታ ላይ ከባለ ድርሻ አካላት ጋር በባህር ዳር ምክክር አድርጓል የአማራ ክልል ሴቶችና ማህበራዊ ጉዳይ ቢሮ ምክትል ኃላፊ ሰላማዊ ታለማየሁ በተለይ በአሁኑ ወቅት አሸባሪው ትግራይ ወራሪ ቡድን ባካሄደው ወረራ ጋር ተያይዞ በክልሉ በርካታ የተቸገሩ ህጻናትና ሴቶች በመኖራቸው ረጂ ድርጅቶች መኖራቸው ጉል ጠቀሜታ ይኖረዋል ብለዋል በውይይት ላይ ተገኝተው ንግግር ያደረጉት የሴቶችና ማህበራዊ ጉዳይ ሚኒስቴር ሚኒስትር ጽፈት ቤት ኃላፊ ታገኘው አሰፋ ኢትዮጵያ ለህጻናት ሁለንተና መከበርና ማህበራዊ ደህንነት መረጋገጥ ጉልህ አስተዋጽኦ ያበረከቱ አለም አቀፋዊና አህጉራዊ ሰነዶችን በማጽደቅ ለተግባራዊነቱ እየሰራች ነው ብለዋል የአገር ውስጥ ጉድፍቻና የአደራ ቤተሰብን ጨምሮ ከቤተሰቦቻቸውና ከአካባቢያቸው የተለዩ ህጻናትን ወደ ቤተሰቦቻቸውና አካባቢያቸው እንዲቀላቀሉ ሚኒስቴር መስሪያ ቤቱ ከሚመለከታቸው አጋር አካላት ጋር እየሰራ መሆኑንም ተናግረዋል ሆፕ ፎር ጀስቲስ ከአሁን በፊትም ህጻናት ላይ ውጤታማ ተግባራትን ሲፈጽም እንደቆየም ገልጸዋል ድርጅቱ በሚቀጥሉት አምስት ዓመታት በአማራ ክልል መኖሪያቸውን በጎዳና ላይ ላደረጉ ህጻናት ወደ ቤተሰቦቻቸው ለማቀላቀልና ትምህርታቸውን እንዲቀጥሉ ለማድረግ በማቀሉ ሚኒስቴር መስሪያ ቤቱ ከድርጅቱ ጋር በቅርበት እንደሚሰራ አብራርተዋል ሲል የዘገባው ብሩክ ተሾመ ነው የኩምቦልቻ ሆስፒታል ወደ አገልግሎት መመለሱ ለተገልጋዮች እፎይታ መፍጠሩ ተገለጸ በጦርነቱ ምክንያት ንብረቶች የወደሙበትና የተዘረፉበት የኩምቦልቻ አጠቃላይ ሆስፒታል የህክምና አገልግሎት መስጠት መጀመሩ ለተገልጋዮች እፎይታ መፍጠሩ ተገልጿል የሆስፒታሉ ሜዲካል ዳይሬክተር ዶክተር ተፈራ ጎበዜ እንደገለጹት በጦርነት ወቅት ከፍተኛ ጉዳት የደረሰበት ሆስፒታሉ በተለይ የአለርት ሆስፒታል ባደረገለት የህክምና ማሽኖችና የባለሙያ ድጋፍ የማዋለድ የተመላላሽ የጨቅላ ህጻናት የድንገተኛና የመሳሰሉትን የህክምና አገልግሎቶች መጀመሩ ለብረተሰቡ ፎይታን ፈጥሯል ሆስፒታሉ ስራ በጀመረበት ወር ውስጥ ከአምስት መቶ በላይ ተመላላሽ ታካሚዎችን ማስተናገዱን የገለጹት ዶክተር ተፈራ በአጠቃላይ በህጻናት በስን አእምሮ በአይንና ጥርስ በድንገተኛ በማዋለድና በተኝቶ ህክምናዎች ከአንድ በላይ ተገልጋዮችን ማስተናገዱን ጠቅሰዋል የምዕራብ ጎንደር ዞን አስተዳደር በህልናው ዘመቻው በጀግነለት ሰዉ ዘማች ቤተሰቦችና ጉዳለ ደረሰባቸው የጸጥታ ኃይል አባላት የገንዘብ ድጋፍ አደረገም የምዕራብ ጎንደር ዞን አስተዳደር በህልውና ዘመቻው በተለያዩ ግንባሮች በጀግነት ለተሰዉ የዘማች ቤተሰቦችና ለተጎዱ ጸጥታ ኃይል አባላት ሁለት ነጥብ አራት ሚሊዮን ብር በላይ ገንዘብ ድጋፍ አድርጓል ድጋፉን ያስረከቡት የምዕራብ ጎንደር ዞን አስተዳዳሪ ደሳለኝ ጣሰው ጣሳው የተደረገው ድጋፍ በቂ ባይሆንም ጀግነታቸውን ለማስታወስና ከጎናቸው መሆናችን ለመግለጽ ነው ብለዋል በጀግነትና በክብር የተሰዉ ቤተሰቦችን መደገፍ መንከባከብ ክብር መስጠት አይዟችሁ ማለትና በየትኛውም ጊዜ ከጎናቸው መቆም እንደሚገባም አቶ ደሳለኝ ገልጸዋል የህዝብ አንድነትን በማጠናከር አካባቢ የልማትና የሰላም ቀጣና ማድረግ ይገባልም ነው ያሉት የምዕራብ ጎንደር ዞን ብልጽግና ፓርቲ ጽፈት ቤት ኃላፊ ቢክስ ወርቄ አሸባሪው ትግራይ ወራሪ ቡድን በመደምሰስ የዞኑ ሚሊሻና ፋኖ አኩሪ ታሪክና ጀብዱ ፈጽመዋል ነው ያሉት ለዚህም ላቂ ያለ ምስጋና ይገባል ብለዋል ድጋፍ የተደረገላቸው ቤተሰቦችና የጸጥታ ኃይል አባላትን በዞን አስተዳደሩ ለተደረገላቸው የገንዘብ ድጋፍ አመስግነዋል ዘገባው የቴዎድሮስ ደሴ ነው 19ጠኛው የኢትዮጵያ ባህል ስፖርቶች ውድድርና አስራ ተኛ የባህል ፌስቲቫል በደብረ ከተማ አስተናጋጅነት ይካሄዳል 19ጠኛው የኢትዮጵያ ባህል ስፖርቶች ውድድርና 15ተኛ የባህል ፌስቲቫል በደብረ ብርሃን ከተማ አስተናጋጅነት ይካሄዳል በዚህ ውድድር ከትግራይ ክልል ውጭ አዲሱን የደቡብ ምዕራብ ኢትዮጵያ ክልል ጨምሮ ሁሉም ክልሎችና ከተማ አስተዳደሮች ተሳታፊዎች ይሆናሉ ተብሎ ይጠበቃል ከየካቲት 6 214 ዓ ምረት እስከ የካቲት 13 214 ምረት ባሉት ተከታታይ ስምንት ቀናት በአስር የስፖርት አይነቶች ውድድሮቹ ይደረጋሉ የኢትዮጵያ ባለስፖርቶች ፌዴሬሽን ጽፈት ቤት ኃላፊ አቶ በላይነ ኃይሌ ውድድሩን በተሳካ ሁኔታ ለማካሄድ አስፈላጊ ቅድመ ዝግጅት ተደርጓል ብለዋል ካዘጋጁ አማራ ክልል ጋር በቅንጅት አስፈላጊ ቅድመ ዝግጅት መደረጉን የተናገሩት የባልና ስፖርት ሚኒስቴር የማህበረሰብ ስፖርት ተሳትፎ ዳይሬክተር አቶ ተስፋ የበቀለም ባህላዊ ስፖርቶች አድገው በኦሎምፒክ ደረጃ ለውድድር እንዲቀርቡ ለማድረግ እየተሰራ ነው ብለዋል ያለውን ወቅታዊ ችግር ተቋቁሞ ውድድሩን ለማዘጋጀት ኃላፊነት የወሰደውን የአማራ ክልልም አመስግነዋል ዘገባው የባዘዘው መኮንን ነው በክልሉ የተከሰተው ድርቅ እስከ ሚያዝያ ድረስ ሊቀጥል ይችላል ሲሉ የሶማሌ ክልል እርሰ መስተዳድር ሙስጠፋ መሐመድ አስታወቁ የሶማሌ ክልል እርሰ መስተዳድር አቶ ሙስጠፌ መሐመድ ክልሎች የክልሉ የመንግሥት የሥራ ኃላፊዎች ጋር በመሆን ዩኤስ አይዲ ኢትዮጵያ ዳይሬክተር ሴን ጆንስ ጋር በክልሉ በተከሰተው ድርቅ ሁኔታ ላይ መክረዋል እርሰ መስተዳድሩ እንዳሉትም የድርቅ ሁኔታ እስከ ሚያዝያ ድረስ ሊቀጥል ይችላል የክልሉ መንግስት የስራ ኃላፊዎች በበኩላቸው በድርቁ የተጎደ የህብረተሰብ ክፍሎችን ከምግብ እጥረት አደጋዎች ለመከላከል ስራዎች በመሰራት ላይ እንደሆነ ገልጸዋል በተጨማሪም ለእንስሳት መኖ በማቅረብ ላይ መሆኑን ተናግረዋል አይድ ኢትዮጵያ ዳይሬክተር ሴን ጆንስ በበኩላቸው ድርጅታቸው በድርቅ ለተጎዱ ወገኖች አስቸኳይ የሰብዊ ድጋፍ ለማድረግ በቁርጠኝነት ይሰራል ማለታቸውን ከክልሉ መንግስት ኮሚኒኬሽን ያገኝ ነው መረጃ ያመላክታል የኢትዮጵያ ብሔራዊ ባንክና አፍሪ ኤግዚም ባንክ በጋራ ለመስራት የሚያስችላቸውን ስምነት ተፈራርመዋል የኢትዮጵያ ብሔራዊ ባንክና የኢንፖርት ኤክስፖርት ባንክ የሆነው አፍሪ ኤግዚም ባንክ በጋራ ለመስራት የሚያስችላቸው ስምነት ነው የተፈራረሙት የንግድና ኢንቨስትመንት የስራ ዕድል ፈጥረና በድህነት ቅነሳ ላይ ለሚደረጉ ማህበራዊና ኢኮኖሚ እንቅስቃሴዎች ላይ ስምነቱ ጉልሚና ይኖረዋል ተብሏል እንደ ኢትዮጵያ ዜና አገልግሎት ዘገባ ኢትዮጵያን ከሌሎች አፍሪካ ሀገራት ጋር በኢንቨስትመንት ስስር ለመፍጠር እያደረገች የሚገኘውን ጥረት ለማገዝም እንደሚረዳም ተገልጿል አፍሪክዚም ባንክ እንደ ኢሮፕያን አቆጣጠር በ993 በአፍሪካ ልማት ባንክ ስር የተፈጠረ የፓን አፍሪካ ባለብዙ ወገን የንግድ ፋይናንስ ተቋም ነው የምስራክ አፍሪካ ቀጠናዊ ትስስር ፕሮጀክት የልቀት ማዕከላትን እየገነባ መሆኑን አስታወቀ የምስራቅ አፍሪካ ቀጠናዊ ትስስር የፕሮጀክት ከ300 ሚሊዮን ዶላር በላይ በሆነው በጀት የልቀት ማዕከላትን በመገንባት ላይ እንደሚገኝ አስታውቋል የምስራቅ አፍሪካ ቀጠናዊ ትስስር ፕሮጀክት የሁለት ዓመት ተኩል አፈጻጸም ግምገማ መድረክ በሞምባሳ ኬንያ ተካሂዷል ፕሮጀክቱ ከዓለም ባንክ በተገኘ ከ300 ሚሊዮን ዶላር በላይ በጀት በኢትዮጵያ ኬንያ ና ታንዛኒያ ውስጥ በሚገኙ 16 የቴክኒና ሙያ ተቋማት ውስጥ የልቀት ማዕከላትን በመገንባት ላይ እንደሚገኝ ነው ያስታወቀው በመድረኩ በስራና ክሎት ሚኒስተር ሙፍሪያት ካሚል የተመራ የሉካም ቡድን የዓለም ባንክ የኢንተር ዩኒቨርሲቲ ካውንስል የ16ቱ የቴክኒክና ሙያ ተቋማት የሥራ ኃላፊዎችና ኢንዱስትሪዎች ተወካዮች ተሳትፈዋል የ16 ቴክኒክና ሙያ ተቋማትን የሶስቱ ሀገራት የሁለት ዓመት ተኩል አፈጻጸም የኮሌጅ ኢንዱስትሪ ትስስር ያለበት ደረጃ ና በሀገራቱ መካከል ስለሚደረገ አሰልጣኞች ልውጥ ላይ ውይይት ተደርጓል ነው የተባለው በፕሮጀክቱ የትግበራ ጊዜ ያጋጠሙ ችግሮች ተለይተው የመፍትሄ ሀሳቦች ተቀምጠዋል መምር ሀገሩ የቴክኒክና ሙያ ተቋማትና ኢንዱስትሪዎችን ትስስር ማሳየ የሚሆን በኬንያ ናሽናል ኮስት ፖሊቴክኒክ ኮሌጅ ና በሞምባሳ ወደ ጉብኝት መካሄዱ ከስራና ክሎት ሚኒስቴር የተገኘው መረጃ ያመላክታል ዜናዋ በቃ ታርቆ ክንዴ ነኝ ጤና ይስጥልኝ